ኢትዮጵያዊ ወታደር የሞተው ወታደር ሰላም የሚነሳው የረሳው ምንድነው ከመቃብር ጀርባ አንዳች ትዝታለው ሲጓጉሩ ውለው ሲጓጉሩ የሚያድሩ የሚያገሱ መድፎች ለሞተው ወታደር እርስቶቹ ናቸው ሰባራ ጠመንጃስ ቀሪ ትዝታው ነው ግጥም ሹንታሮ ታኒካዋ ከበደ ደበሌ ሮቢ እንደተረጎመው በደርግ ውድቀት ዋዜማ አረና ከተባለ የትግራይ የገጠር ቀበሌ ከአማራ አረጋዊ ጋር ተለማማጭ ጋዜጠኞችን የማሰልጠን ሥራ ተሰጥቶን ነበር በእኔ በኩል የተሰጠኝ የማስተማር ክፍለ ጊዜ እንዳበቃ አማረን ተማሪዎችን ተሰናብቼ ወደ ሬዲዮ ጣቢያው ለመመለስ ተዘጋጀው ይሁን እንጂ እንዳሰብኩት ሳይሆን ቀረ እኔ ለምመራው የሦስት ቀናት የሬዲዮ ፕሮግራም የሚያገለግል ሥራ እሠራ ዘንድ ወደ ግንባር እንዲሄድ ታዘዝኩኝ በሁሎ ግንባር ውጊያ እየተካሄደ ነበርና ለፕሮፓጋንዳችን የሚያገለግል ብዙ መረጃዎች እንደሚገኝ በማመን በዚያን ውለት ሌሊት ከአርና ወደ ደሴ ግንባር አቀናው እዚያ ስደርስ ውጊያው ገና ከመካሄድ ላይ እንዳለ የመድፈኛው ክፍል አዛዥ አለመሸት ደግፍ ያጫወተኝ የደርግ ወታደሮች ሬሳ ተቀብሮ ከማለቁ በፊት ደብዳቤዎቻቸውን ከየኪሶቻቸው ለመልቀም ወደ አውደ ውጊያው ትጓዝ ከነበረች ፒካፕ ላይ ተጭኜ ወደ ተራሮች ገሰገዝኩኝ ሌሊት ነው ድቅድቅ ያለ ጭለማ ውጧል ይዛን በምትጓዘው ፒካፕ ላይ ስድስት ያህል ሰዎች ተጭነናል ማን እንደሆኑ አላውቃቸውም ሁላችንም ወደ ጉጉፍቱ ተራራ ለተለያየ ሥራ እንደምንጓዝ ግን ግልጽ ነው ካሜራ የያዘ አንገቱ ላይ ሰማያዊ ክሹክ የጠቀለለ ለስላሳ ጠጉር ያለው ወፍራም ሳቂታ ታጋይ ከፊት ለፊቴ ተቀምጧል ፎቶግራፍ አንሺ ሊሆን እንደሚችል ብገምትም አልተነጋገርንም በፒስታው መንገድ ላይ እየተንገጫገጨች ከምትከንፈው ፒካፕ በቻለችው አቅም ሁሉ ታጎሳቁለን ይዛለች ጦርነቱ በሚካሄድበት የጉጉፍቱ ግንባር እንደተቃረብን ድንገት ከፍተኛ ጩኸት ድምፅን ሰማን እርዱኝ እርዱኝ ወገኖቼ እርዱኝ የሚለው ጩኸት ድቅድቅ ጨለማውን ሰንጥቆ ጆሮአችንን በጠረቀው ታጋዩ ሹፌር በዚያው ፍጥነት የመኪናውን ፍሬን በመያዙ ከኋላ ተጭነን የነበር ነው እርስ በርስ ተላተምን መኪናችን በኋላ ማርሽ ጥቂት ከተጓዘች በኋላ ድምፁን ከሰማንበት አካባቢ ቆመች ጩኸቱ ቀጥሎ ነበር እዚህ ነኝ ቀብረውኛል እርዱኝ ወገኖች ያልሞትኩም ከመኪናችን እየዘለልን ወረድን የመኪናዋ ሹፌር ጩኸት ወደሚሰማበት አቅጣጫ የመኪናዋን ፊት በማዞር ረጅሙን መብራት ለቀቀው እንደ ቀትር ወለል ብሎ የሚታየው የመኪናዋ መብራት እየተራመደ እየተመራን ጩኸት ወደሚሰማበት ጢሻማ ተዳፋት ስንጠጋ ማመን የማንችለው ትሪት ከገጽታችን ተከሰተ የተቀበረ የደርግ ወታደር ወታደሩ አንድ እጁንና አንገቱን ብቻ ከተቀበረበት ፈንቅሎ ማውጣት ችሏል ይጮኻል አይኑ ፈጧል ሁለት ታጋዮች ተረዳተው ጎትተው ሲያውጡት እንደገና አሰቃቂ ትሪት ለማየት በቃን ሁለቱም ምግሮቹ ዱቄት ሆነዋል ታንክ የረገጣቸው እስኪመስሉ የተጨፈላልቀዋል ወታደሩ ከተቀበረበት ተጎትቶ ከወጣ በኋላ ጩኸቱን ቀጠለ ተፈሪ ዘመድ ኩን የአዲስ አበባ ልጅ ነኝ ጎላ ሰፈር ነው ቤቴ ሳልሞት ነው ቀብረውኝ የሄዱት ሳልሞት ቀብረውኝ ሄዱ ድንጋጤና ደስታ በተቀላቀለበት ሲቃየ ለፈለፈ በተስፋ ፈገግ ለማለት ሲሞክር በማየት የተደባላለቀና የሚያቅለሸልሽ ስሜት ተፈጠረብኝ መቼን የቀበሩ ሲል ሹፌሩ ጠየቀው አላውቅም አለ ሲቀብሩ ስታውቅ ነበር ሲል ጥያቄ ቀጠለ አላውቅም አለ እንዴት ፈንቅለ ወጣ አላውቅም በደምና በጭቃ የራሰ ወታደር ይንቀጠቀጣል ሌላው እጁም መሰበሩን አስተዋልኩኝ የማይነቃነቅ ሲሆን እንደ ገመር ተስለፍልፏል በድንጋጤ የፈጠጡት የግራ እጁ ብቻ ባላቸው ኃይል ሁሉ ያው መሆኑን ለማሳመን ይጥራሉ ከጥቂት ደቂቃዎች በኋላ እርስ በርስ እንተያይ ጀመር የመኪናችን ሹፌር ሽጉጡን በእጁ ይዞ ነበር ማነው ስምህ ሲል ጠየቀው ተፈሪ ዘመድኩን አዲስ አበባ የጎላ ሰፈር ልጅ ነኝ አባቴ በጎላ ሰፈር የታወቀ መምህር ነበር አሁን ጡረታ ላይ ነው ዘመድኩን ዋሴ የሰባተኛ ክፍል ሳይንስ አስተማሪ ነበር ልንረዳው አንችልም ልንረዳ አንችልም በጣም ተጎርተሃል አለው ወታደሩ እንደ መቅለስለስ እያለ መለማመጥ ጀመረ አልሞትኩም እየተናገርኩ አይደል እንዴ ሳልሞት ነው እኮ የቀበሩኝ ጤነኛ ነኝ ከረዳችሁኝ ይራመዳለው ሁለት እግሮቹን ለማንቀሳቀስ ፈለገና አቃተው አመድ ተረዳ ገጽታው ላይ ግን ፈጽሞ የመም ስሜት አልነበረበትም ልንረዳ አንችልም በጣም ተጎርተሃል ወታደሩ በመለማመጥ መልኩ ሲያይን ቆየና እናንተ ወያኔዎች ናችሁ እንዴ ሲል ጠየቀን አዎ ወያኔዎች ነን ወታደሩ ተስፋ በመቁረጥ ዐይኖቹን ጨፈናቸው መልሶ ገለጣቸው እንደገና ጨፈናቸው እኔ ፊቴን ዙሬ ሄድኩኝ የወታደሩ የሲቃ ድምፅ ከኋላ ይሰማኝ ነበር ወዲያው ግን ተቋረጠ አባቴ አለመሞቴን ካወቀ የጎረቤት የስልክ ቁጥር ከደቂቃዎች በኋላ ጉዟችንን ቀጠልን ቀሪው ጉዟችን የበለጠ ከባድና በዝምታየት ተሞላ ነበር ፎቶግራፍ አንሹ ግን ሊያናግረኝ መሞከሩ አልቀረም አማራጭ አልነበረንም ልክነ መሞቱ አይቀርም ነበር ልክነ ከአመት በኋላ ደርግ ወደቀ እኛ ጋዜጠኞችም የደርግ ወታደሮች እያልን በሚዲያ ስንለፍፍ ብዙውን ጊዜ ተፈሪ ዘመድኩን ትዝ ይለኝ ነበር ያወጣት ሌላው ሁሉ ቢቀር የኢትዮጵያ ወታደር የሚል ስም እንኳን ማግኘት አለመቻሉን እያሰብ ኳዘን ይሰማኝም ነበርም እነሆ ጊዜ ጊዜን እየወለደ ጊዜም ይሄዳል ይህንን ማስታወሻ የምጽፍላችሁ ፕሪቶሪያ ከተባለው የደቡብ አፍሪካ ዋና ከተማ በስደት ላይ ሆኜ ነው ከመኖሪያ ቤቴ በጸጥታ ተቀምጬ ድረገጾችን መፈተሽ ይዣለው ኢትዮጵያ ነክ ድኅረ ገጾች የመቃዲሾን ጦርነት በስፋት እየዘገቡ ይገኛሉ አንድ የወያኔ ወታደር ሬሳ በሞቃዲሾ ከተማ በገመር ታስሮ ሬሳው ሲጎተት ተመለከትኩ የወታደሩ የራስ ቅል ተነጣጥሎ ስመለከት ስቃይ ልቤናፈ ነው የወያኔ ወታደር የሚሉ አገላለጾች የድረ ገጹ ላይ ስመለከት ድርብ ሐዘን መላ ሰውነቴን ይንጠው ያዘ ሐዝኝ ያለው የመለስ አስተዳደር በሱማሊያ ውጊያ የተሰዉትን ሦስት ሺህ ያህል የኢትዮጵያ ወታደሮች እያመላለሰ ደሎ ጫካ ውስጥ እንደ ቀበራቸውና ለቤተሰብ መርዶ አለመንገሩንም አንብቤ ሐዘን ይጨምሯል ወያኔ ሶማሊያ ላይ ለፈጸመው ጀብዱ የአሜሪካ መንግሥት 92 ሚሊዮን ዶላር መክፈሉን ገልጿል ይህ ገንዘብ ወደ መንግሥት ካዝና ለመግባቱም የሚሊኒየሙ የድረ ገጾች ሽኩሽኩታ ወሬ ሆኖ እንደ ዋዛም አልፏል በሶማሊያ የተሰውት ወታደሮች ለሕይወታቸው ካሳ ማግኘት ይቅርባቸውና የኢትዮጵያ ወታደር ለመባል እንኳን ገና አልበቁም የሆነ ሆኖ ግን አንድ ወታደር ኢትዮጵያዊ ወታደር የሚል የክብር ስም አግኝቶ አገሩን በስራ የሚያገለግልበትና መሥዋዕትነቱ የሚያበቃበት እለት መቼ ይመጣ ይሆን